Ethiopic calling. አድማጮቻችን ተመልሰናል የውስጥ አቂ ሰዓታችን ላይ ነው የምንገኘው ግዛቸው እንደምናመሽ እንኳን ደህና መጣ እንዴት አመሻችሁ እንኳን ደህና ቆያችሁኝ እንዴት ነበር ቀድም የዚህ የመኪናው ጭንቅንቅ በየጊዜው የአፍሪካ ህብረት ስብሰባ አዲስ አበባ ላይ ይደረጋል እኛ እዚህ ዛሚ ከገባን ጀምሮ ደግሞ ይሄ ስብሰባ የተለያዩ መጨናነቆች ያጋጥሙ ነበር የዘንድሮ ግን በጣም የሚገርም ነው አዎ በጣም ተሽከረከርን ድንገት ሹልከን እንኳን ብንመጣ ከአንድ ሰዓት በላይ ነው ከቦሌ ከኤድናሞል እዚህ አምባሳደር ለመድረስ የፈጀው በዛ ላይ ትራፊኮችና ፌደራል ፖሊሶች አቅጣጫ ያስቀየሩን ማለት ነው ለመግባባት ነው ቀጥሎ በዚህ በኩል ሄድ የተባልክ አዎ እኔ ቋ ዙሬ ወደ ቤቴ ልገባ ትንሽ ነበር የቀረኝ ምክንያቱም ወደዚህ ሂድ ሲሉ ወደ ቤቴ ነው ወደዚህ ከዚህ ልቅ ወደ ቤቴ አሚቀርበኝ ነበር አበል ቢሰጠን ጥሩ ነው በስብሰባው ጊዜ አይደል አዎ እሺ ስለዚህ የውስጥ አቂ ወሬዎች አራት ሰጥተናል እህ የተኛው ነው የምታስቀድመው በርዕሱ ቀደም ተከተል መሄድ እንችላለን ሁለት ደራሲያን ተካሰው ፍርድ ቤት ሊቀርቡ ነው ተካሰው በፍርድ ቤት መድረክ የሚፋጠጡ ደራሲያን እነማናቸው የሚካሰሱበት ጉዳይስ ምንድነው በጣም ጥሩ ወደ ሁለት ደራሲያን ክስ ስናመራ የሚካሰሱት ደራሲያን እነማን መሰሉ ብሬ ከሳሽ ወይዘሪት ሰአዳ መሐመድ ስትሆን ተከሳሽ ደግሞ ቴዎድሮስ ተክላረጋይ ነው ቴዎድሮስ ተክላረጋይ የቴዎድሮስ ቲያትር ኢንተርፕራይዝ ስራ አስኪያጅ ነው የከሳሽ የክስ ዝርዝር እንደሚያሳየው ከሆነ ከሳሽና ተከሳሽ የአሽሙር ሽርክና ነበራቸው ይሄ አሽሙር ሽርክናቸው ሁለቱም ብቻ ያዘ ሳይሆን ሌላ አንድ ባለሙያ ጨምሮ ሳዳ መሐመድ ቴዎድሮስ ተክላረጋይ ኢሳያስ ግዛው የተባሉ ሰዎች የአሽሙር ሽርክና መስርተው የገንዘብና የማቴሪያል እንዲሁም የውቀት መዋጮ በማድረግ ይስማማሉ በስምምነታቸው መሰረትም የቤት ስራ የተሰኘ ዘውትር ረቡ ምሽት በኢቢሲ ተላለፈ የነበረን አሁን በቅርቡ የተጠናቀቀን ድራማን መስራት ይጀምራሉ ድራማውን በማዘጋጀትም በኢቢሲ አማካኝነት ለህዝብ እንዲቀርብ ያደርጋሉ ይላል የከሳሽ የክስ ዝርዝር የክስ ዝርዝሩ ይቀጥልና የቤት ስራ ድራማ በኢቢሲ በኩል ለህዝብ ከቀረበ በኋላ ከማስተዋቂያ ስፖንሰርና ከማንኛውም በዚህ መነሻነት ከሚገኝ ሌሎች ገቢዎች ከሚገኘው ትርፍ ለመከፋፈል በቃል ተስማምተን ነበር ይላል የሳዳ መሐመድ የክስ ዝርዝር ይሁን እንጂ የቃል ስምምነታችንን ከቃል አሳልፈን በ2007 ዓ.ም በአሽሙር ሽርክና ማህበር መስተን ከሳሽ የቤት ስራ የሰኘውን ድራማ ድርሰት ከአቶ ቴዎድሮስ ተክላረጋይ ጋር በጋራ ደራሲና ፕሮዲሰር ሆነዋል በዚህም የያንዳንዳቸው የፐርሰንት ድርሻ ተቀምጧል ተከሳሽ ቴዎድሮስ ተክላረጋይ 50% ድርሻ ሲኖረው ከሚገኘው ገቢ ከሳሽ ደግሞ 20% ነበረኝ ትላለች በክስ ዝግጅቱ ላይ አቶ ኢሳያስ ደግሞ 30% ድርሻ ቢያገኙም ድርሻ እንዲያገኙ ተስማምተን ነበር ነገር ግን ድራማው ከተጀመረ አንስቶ ምንም አይነት የትርፍ ድርሻ ክፍፍል አልተደረገልኝም በተደጋጋሚ ብጠይቅም ሊሰጠኝ አልቻለም በመሆኑም ይሄንን በህግ ለመጠየቅ በሚል ለአራዳ ምድብ ችሎት ክሳቸውን አቀርበዋል ክሱ የቀረበለት የአራዳ ምድብ ችሎትም ለቴዎድሮስ ተክላረጋይ በከሳሽ ወይዘሪት ሰአዳ መሐመድና በተከሳሽ በርሶ መካከል ስላለው የፍታብሔር ክርክር ጉዳይ ከሳሽ በጥር 10 ቀን 2009 ዓመተ ምህረት ጽፎ ያቀረቡት የክስ ማመልከቻና ማስረጃ 14 ገጽ ከዚህ መጥሪያ ጋር ልከናል ለክስ አቤቱታውትም መልሶትን ጥር 23 ቀን 2009 ዓመተ ምህረት በ8 ሰዓት በአራዳ ምድብ ሬጅስትራር ቢሮ ቁጥር 23 ከመዝገቡ ጋር እንዲያያይዙ ጥሪ ወጥቶለታል ይላል ክሱን ለማየት ይላል ፍርድ ቤቱ በጥር 25 ቀን 2009 ዓመተ ምህረት በ8 ሰዓት 7ኛ ፍታብሔር ችሎት እንዲቀርቡ አዟል ሲል ለደራሲ ቴዎድሮስ ተክላረጋይ መጥሪያል ቃል ማለት ነው እነዚህ ሁለት ደራሲያን የተካሰሱት የቤት ስራ ድራማን የደረሱ ደራሲያን ናቸው ቴዎድሮስ ተክላረጋይ የተለያዩ የድራማ ድርሰቶችንም የደረሰ ነው ሳዳ መሐመድም በሬዲዮ በቴሌቪዥን ድራማ ድርሰቶች ላይ የምናቃት ናት በመጻፍም ጭምራል ትክክል ስለዚህ ይሄ የመፈጠጡ ጉዳይ ወደ ወነተኛ ህይወታቸው መጥቷል በለይ ግዜ የኢትዮጵያ ውስጥ ያሉ ተከታታይ ድራማዎች አሁን ሳይ የሆነ በቃ ግጭት
ትችት፣ ሴራ፣ ቁጣ፣ በቃ ጥሎ መሄድ፣ አንዱ አንዱ ላይ ተቆጥቶ መሄድ፣ እነዚህ ነገር ነው ያለው እና እንደዚህ አይነት ነገር ይበዛበታል። ከድራማ ወጥቶ ወደ እውነተኛው ዓለም መጣ፣ ከስክሪን ወደ ፍርድ ቤት ተሸጋገረ አለ ማለት ነው። ግን በጣም እየገረመኝ ነው። አብዛኞቹ አሁንም በአጋጣሚ ሳይተለያዩ ቴሌቪዥን ጣቢያዎች ላይ ያሉ ተከታታይ ድራማዎች በቃ የፍቅር ነገር አላይባቸውም። የሆነ በቃ የሚያተኩሩት ግጭት ላይ፣ መፋጠጥ ላይ፣ መሰዳደብ ላይ፣ አንዱን አንዱን በቃ ጥሎ የሚሄድ ነገር ላይ እንደዚህ ነገር ነው እና ትንሽ ደራሲዎቻችን ወደ ፍቅሩ የሚምጡ ነው የምትለው? ትንሽ ቫኬሽን ብንልካቸው ጥሩ ነው። ገንዘብ አዋጥተን የሆነ ደግሞ እንደዚህ ገባ። እሺ፣ ስለዚህ የመጀመሪያው ወሬ ተጠናቋል። አዎ፣ ወደ ስንመለስ አንድ ሰርግ የሚቀርጽ ድርጅት አተርፋለሁ ብሎ በአዝናኝ ሁኔታ ኪሳራ ላይ ወድቋል። ድርጅቱ ኪሳራ ላይ የወደቀው እንዴትና በምንድን ነው ስንመለስ የምትነግረን ይሆናል። ከዛ በመቀጠል ደግሞ የተባበሩት መንግስታት አንድን ኢትዮጵያዊ አርቲስት በአባይ ዙሪያ ለክርክር ጋበዘ። በአባይ ዙሪያ ክርክር እንዲያደርግ የተጋበዘው ኢትዮጵያዊ አርቲስት ማን ነው? ኢትዮጵያዊ አርቲስት የሚከራከረውስ የትና ከማን ጋር ነው? የመጨረሻው አንድ ባለሀብት ሰርፕራይዝ ተደረጉ። የመጨረሻውን ርዕስ ማስተካከል ቢፈቀድልኝ። ሰርፕራይዝ አድርገና እኛው ነው ሼህ መሐመድ አላሙዲን ሰርፕራይዝ ተደረጉ በሚለው ለምን? በጣም አሪፍ። ቢሊዮነሩ ሼክ መሐመድ አላሙዲ ሰርፕራይዝ ተደረጉ ከተባለ ደግሞ አንድን ቢሊዮነር ሰርፕራይዝ የሚያደርገው ምንድን ነው ራሱ ትልቅ ጥያቄ ነው። በምን ሰርፕራይዝ ሊደረግ ይችላል? ስለዚህ ከአንድ ሙዚቃ በኋላ ስንመለስ ወደ ሁለተኛው ወሬ እናልፋለን። አብራችን ቆዩ አድማጮቻችን። የውስጥ አዋቂ ፕሮግራማችንን ነው እያደመጣችሁ ያላችሁት። ገና የመጀመሪያ ወሬ ብቻ ነው የነገረን ግዛቸው። ሶስት አሪፍ አሪፍ ወሬዎች ይጠብቁናል። አንድ ሰርግ የሚቀርጽ ድርጅት አተርፋለሁ ብሎ ኪሳራ ላይ ወደቀ። ድርጅቱ ኪሳራ ላይ የወደቀው እንዴትና በምንድን ነው? አሁን ከሰርጉ ነው የምትጀምረው ግዛቸው? በጣም ጥሩ። ከመጀመሪያ ወሬያችን ቀጥሮ የሜሮን ኩርፉን አሪፍ ሙዚቃ ሰምተን ተመልሰናል። የዘፈኑ ርዕስ ቼቼ የተሰኘ የጉራጌ ዜማ ነው። አዲስ አልበም ነው የጉራጌኛ ዜማ ነው። ዜማ ደራሲ ጌትሽ ማሞ፣ ግጥም ደራሲም ጌትሽ ማሞ ነው። እሺ፣ ምን መሰለ የሆነው አሁን የያዝነው ወርሃ ጥር ወር የተለያዩ ስነ ስርዓቶች የሚከናወኑበት ወር ነው። ከነዚህ ዋነኛ ስነ ስርዓቶች ውስጥ ደግሞ የሰርግ ስነ ስርዓት ወሩን በሙሉ የሚከናወን በመሆኑ ትልቁን ድርሻ ይዛል። በጥር ወር ሙሽሮች ሰርጋቸውን ሲያደርጉ ለሰርጋቸው ከሚያወጧቸው ወጪዎች አንዱ ደግሞ የሰርግ በዓላቸውን በቪዲዮና በፎቶ ማስቀረት ነው። የፎቶ ስነ ስርዓታቸውን አሁን ተራቆና ዘመናዊ ሆኖ ከሀገር ወጥተውም ወጣ እያሉም ሲነሱ ይስተዋላል። ከአዲስ አበባ ወጣ እያሉም ወደ ክልል ወጥተው የመስክ ፎቶዎች ሙሽሮች ይነሳሉ። ከሰርጋቸውን በቪዲዮ ከሚያነሱ ድርጅቶች መካከል አንዱ ደግሞ ጆኒ ቪዲዮ ነው። ጆኒ ቪዲዮ ከአስር ቀን በፊት የሰርግ ስነ ስርዓታቸውን ፎቶ ለማንሳት እና ቪዲዮ ለመቅረጽ ወደ ሀዋሳ ሙሽሮቹን ይዞ ይሄዳል። ሰርገኞቹ ሀዋሳ ከደረሱ በኋላ በሀዋሳ ሀይቅ ዳርቻ ቪዲዮ ቀረጻ ስነ ስርዓታቸውን ማከናወን እንዳለባቸው አቀራረጹን፣ አካሄዱን ተነግሯቸው መቀረጽና ስራው ይጀመራል። የቪዲዮ ቀረጻው የሚከናወነው ደግሞ በጆኒ ቪዲዮ አራት ካሜራዎችና በአንድ ዘመናዊ ካሜራ ነበረ። ከዚህ በተጨማሪ ደግሞ የቪዲዮ ቀረጻ የሚከናወነው ድሮን በድሮን ነበረ። ከድሮን በተጨማሪም በሌሎች ካሜራዎች እየተቀረጸ ነበረ። ነገር ግን ድሮን ቀረጻው እየተከናወነ እያለ የድሮን ቀረጻውን የሚመራው ልጅ ቀረጻውን እያከናወነ ሙሽሮቹን ወደ ሀይቁ ግቡ፣ ሩጡ፣ በዚህ ውጡ፣ በዚህ ግቡ ይላል። ያው ድሮን አየር ላይ የምትንሳፈፍ በራሪ ካሜራ ነች። ያው ላይ ካሜራ አለ። ከዛ ምድር ላይ ሆነህ ነው በሪሞት እንደፈለክ ምታንቀሳቀሳት የምትቆጣጠራት ማለት ነው። ትክክል ብሬ። ይሄን እየተደረገ ከአፍታ ቀረጻ በኋላ ግን ድሮኗ ከዛፍ ጋር ትጋጭና ወደፊት ሂጂ፣ ወደ ጎን ሂጂ፣ ውረጂ ተብላ ትእዛዝ ሲሰጣት፣ ምድር ላይ ሆነው የሚቆጣጠራት ልጅ ትእዛዝ ቢሰጣት በፍጹም ትልና ወደ ፊት ለፊት ብቻ መሄዷን ትቀጥላለች። ከዛም ትመለሳለች ተብሎ የመመለሻ ሪሞቷን ስትነካም ድሮኗ ልትመለስ አልቻለችም፣ በዛው ትጠፋለች። የቀራጩ ባለሙያዎች ድንጋጤ፣
የሰርገኞቹ እንዳያቁ የሚደረግ ሁኔታዎች ተፈጥረው ድንጋጤ ይባባሳል። ሙሽሮቹም ድሮና መጥፋቷን ሲሰሙ መደናገጥ ውስጥ ይገባሉ። አይ ግዴለም ከተጀመረባት ቦታ ስለሆነ ወደዚሁ ተመልሳ ትመጣለች እንጠብቃት ይባላል። ሰዓታት አንድ ሰዓት ይተበቃል ለትመጣል ቻለችም 2 ሰዓት 3 ሰዓት 4 ሰዓት ይያለ ይከተላል። ለራሳችሁ ጉዳይ ብለ ነው ለአራት ሰዓታት ያህል የተጠበቀችው እና ሰርገኞቹን ስትቀርጽ የነበረችው ድሮን ግን የውሃ ሽታ ሆና ትቀራለች። ሰዓቶች እየነጎዱ ምሽቱ እየባሰ ሲመጣ በአያካባቢያቸው መፈለጋቸውን ቀጥለው ነበር ልትገኝ አልቻለችም። የዚህ ጊዜ ወደ አዲስ አበባ መመለስ ይጀምራሉ። ስለ ሁኔታው የጠየቅነው የጆኒ ቪዲዮ ስራ አስኪያጅ ዮሐንስ ታጠቅ አሁን በድሮን ቀነጻ ያከናወንን ነበር ነገር ግን ድሮኗን ከዛፍ ጋር ተጋይታ ላይ ሚሽከረከረው ክንፏ በመሰበሩ ልጠፋብን ይችላልች ለአራት ሰዓት ያህልም እንጠብቃት ተመልሳት መጣለሽ ብለን ሳትመጣ ቀርታለሽ ብሏል። የሚያሳዝነው የድሮኗ መጥፋት ሲሆን የሚያስደስተው ደግሞ በሌሎች ካሜራዎች ያንን ትይት መቅረጻችንና ትይንቱ አለመጥፋቱ ነው ሲል አቶ ዮሐንስ ታጠቅ ስለሁኔታው ለኢትዮጵያ ሊንክ ገልጾልናል። ድሮኗ አልመጣም ቀረውኝን ይዘፈነችው። እሺ ከሙዚቃ በኋላ سنመለስ ወይን ከማስተቃቂያች በኋላ የተባበሩት መንግስታት አንድን ኢትዮጵያ አርቲስት በአባይ ዙሪያ ለክርክር ጋበዘ። በአባይ ዙሪያ ክርክር እንዲያደርግ የተጋበዘው ኢትዮጵያዊ አርቲስት ማን ነው? ኢትዮጵያዊ አርቲስት የሚከራከረውስ የትና ከማን ጋር ነው የሚል ነው ምንነግራችሁ። አድማጮቻችን የውስጥ አቂ ፕሮግራማችን ላይ ነው ምንገኘው። ሁለት ወሬዎች ተተኩሷል። ሁለት ወሬዎች ናቸው የሚቀሩን ግዛቸው። አዎ ብሬ እነዚህ ሁለት ወሬዎች ደግሞ ያው ቦምብ የሆኑ ወሬዎች ናቸው። ትክክል። የተባበሩት መንግስታት አንድን ኢትዮጵያዊ አርቲስት በአባይ ዙሪያ ለክርክር ጋበዘ። በአባይ ዙሪያ ክርክር እንዲያደርግ የተጋበዘው ኢትዮጵያዊ አርቲስት ማን ነው? ኢትዮጵያዊ አርቲስት የሚከራከረውስ የትና ከማን ጋር ነው? ቢሊየነሩ ባለሀብት ሼክ መሐመድ አላሙዲ ሰርፕራይዝ ተደረጉ። ሼክ መሐመድ አላሙዲ ሰርፕራይዝ ያደረገው ማን ነው? ሼኩ ሰርፕራይዝ ተደረጉትስ በምንድን ነው? ይሄንን በጣም ከፍተኛ ጥንቃቄ የሚጠይቅ ወሬ ነው። ምናልባት እኛንም ሰርፕራይዝ ሊያደርጉን ስለሚችሉ ታስታውሳለህ? አንዴ ለንደን ሆኖ እኮ ሰርፕራይዝ አድርገውናል። አዎ ምንድን ነበር ያኔ? የሼክ መሐመድ አላሙዲን የምን ጊዜ ምርጥ ዘፈኖቻቸው የትኞቹ ናቸው ብለን ጠይቀን ሰጡንና ያንን ዘፈን ስናቀርብ እሳቸው እዛ ለንደን ሆኖ በስልክ ፕሮግራማችን እየሰሙ ነበር። አዎ ከዚህ እዚህ ያለ አንድ ወዳጃቸው በስልክ አሰምቷቸው ነበር። እና አሁንም ያው ወዳጃቸው በተመሳሳይ ሁኔታ ይሄንንም እየሰሙ ሊያደርግ ስለሚችል እሺ ከፍተኛ ጥንቃቄ ይፈልጋል ብለን ይዘዋለን ነው የምትለው። ስለዚህ ወደ ሶስተኛው ወሬ እንለፍ ይቻላል። የተባበሩት መንግስታት አንድን ኢትዮጵያ አርቲስት በአባይ ዙሪያ ለክርክር ጋበዘ። የተጋበዘው ኢትዮጵያ አርቲስት ማን ነው? አርቲስቱ የሚከራከረውስ የትና ከማን ጋር ነው? ለክነብሬ የተባበሩት መንግስታት ድርጅት ሌስ ቶክ አባውት ዎተር በሚል ሁለት ፊልም ሰሪዎችን ወደ ሆላንድ ጋብዟል። እነዚህ ፊልም ሰሪዎች በተባበሩት መንግስታት ድርጅት ሊጋበዙ ሊመረጡ ያስቻላቸው ምክንያት ደግሞ በውሃ ዙሪያ በሰሩት ፊልም ሲሆን እነዚህ ፊልም ሰሪዎች የተመረጡት ደግሞ ከኢትዮጵያና ከግብጽ ነው። እነዚህ ሁለት አገራት በውሃ ዙሪያ ታሪካዊ የዲፕሎማሲ ጦርነት አላቸው። ኢትዮጵያና ግብጽ በተለይ በአባይ ዙሪያ የተለያዩ አመለካከትና አቋም ነው ያላቸው። ይህንን አመለካከታቸውና አቋማቸውን በተለያየ መልኩ ያካሄዱ ይገኛሉ። የኢትዮጵያ ፊልምና የግብጽ ፊልምም እንደየሀገራቱ አመለካከታቸውን በፊልሞቻቸው ላይ ያንጸባርቁ ይገኛሉ። በግብጽ በኩል የተሰራው ፊልም አባይ ሙሉ ለሙሉ የግብጽ ነው ሲል በ2003 ዓመተ ምህረት ታይቶ ጥሩ ተቀባይነትና ተወዳጅነት ያገኘው ኢትዮጵያዊ ፊልም አባይ ወይስ ቬጋስ ደግሞ አባይ 85% መነሻው ኢትዮጵያ ነው፣ የኢትዮጵያ ታላቅ ሀብቷ ነው ብሎ በፊልሙ ላይ አንጸባርቋል። በመሆኑም የተባበሩት መንግስታት ድርጅት እነዚህን ፊልሞችንና የፊልሙን ፕሮዲውሰሮች የፊታችን የካቲት 1 ቀን እስከ የካቲት 3 ቀን በሆላንድ በሚደረገው ሌስ ቶክ አባውት ዎተር በተሰኘው ስነ ስርዓት ላይ እንዲገኙ ጋብዟቸዋል። እነሱ ተገኝተው
ፊልሞቻቸው ምዛው ታላላቅ እንግዶች ጋዜጠኞች የፊልም ባለሙያዎች በተገኙበት ባዳራሹ ፊልሞቹ እንዲታዩ ደረጋል። ፊልሞቹ ከታዩ በኋላ የሁለቱ ፊልም ሰሪዎች ባለሙያዎች ዛው ከፊልም እይታ ስነ ስርዓቱ በኋላ ደግሞ ስለ አባይ ያላቸውን አቋም እና አመለካከት በቃላት ደግሞ በፊልሞቻቸው እንደተሞሻለቁ ሁሉ በቃላት ደግሞ እዛው መድረኩ ላይ ዲፕሎማሲያዊ ክርክርና የቃላት ጦርነት እንዲያደርጉ መርጧቸዋል። ፕሮግራሙም ተይዞላቸዋል። በመሆኑም የሶስት ማዕዘን ፊልም ሰሪ ፕሮዲውሰር ቴዎድሮስ ተሾመ ጥሪ ተደርጎለታል። ከግብጹ ፊልም ሰሪ ጋር በሆላንድ የካቲት 1 ቀን እስከ የካቲት 3 ቀን በሚደረገው ስነ ስርዓት ላይ ተገኝቶ እንደ ኢትዮጵያ መንግስት ሁሉ በአባይ ዙሪያ የሚደረገውን የመንግስት ዲፕሎማሲ እሱ ደግሞ በፊልሙ ዲፕሎማሲውንና የቃላት ጦርነቱን አካሂዶ ድል አድርጎ ይመለሳል ብለን ተስፋ እናደርጋለን። ለማንኛውም ግን በተባበሩት መንግስታት ድርጅት ሆላንድ ላይ በሚደረገው ከካቲት 1 እስከ ካቲት 3 ታላቅ ስነ ስርዓት ላይ ተገኝቶ ፊልሙን እንዲያሳይ ከግብጻዊው ፊልም ሰሪ ጋር ደግሞ እዛው መድረክ ላይ የሐሳብ ፍጭት እንዲያካሂዱ ተጋብዟል። በጣም ደስ የሚል ነው። የፊልምም አቅም የሚያሳይ ነው። አባይ ወይስ ቬጋስም በጣም ምን አይነት ፊልም እንደሆነም የሚያሳይ አጋጣሚ ይመስለኛል። ፊልም ደግሞ ያው መዝናኛ ብቻ አይደለም፣ ብዙ ሐሳቦችንም ያነሳል። አዎ። ስለዚህ ለዛም ይመስለኛል የተመረጠው። እውነት ነው። ቴዲ ተሾመ እንግዲህ ያው የተለያዩ ከዚህ ከአባይ ጋር በተያያዘ ያደረገው ጥናት አለ። ፊልሙን ለመስራት ተጨማሪ ነገሮች ደግሞ የሚያስፈልጉት ይመስለኛል። ዘሄዶ ውጭ ጉዳይ ሚኒስትር ሊያስታጥቀው ይገባል እንላለን። ግን ቴዲም የዋዛ አይደለም። አዎ፣ እንዲሁም የታጠቀ ነው። የታጠቀ ነው። ያው ቴድሮስ ብሎ መቼም ያልታጠቀ አይገኝም። እሺ፣ ስለዚህ መልካም ምኞት እንገልጻለን። ግዛቸው። አቤት ብሬ። ልክ 5 ሰዓት ሆኗል። አዎ፣ ሼኩን በጣም ማስጠበቅ ናቸው። ስለዚህ ወሬውና ይወራ ነው የምትለው? ናፍጥ ነው። እስኪ ርሱን አቀባብልልኝ። ቢሊዮነሩ ባለሀብት ሼክ መሐመድ አላሙዲ ሰርፕራይዝ ተደረጉ። ሼክ መሐመድ አላሙዲን ሰርፕራይዝ ያደረገው ማን ነው? ሼኩ ሰርፕራይዝ የተደረጉትስ በምንድን ነው? በጣም ጥሩ። ቢሊዮነሩ ባለሀብት በቅርቡ የወልዲያ ስቴዲየምን በግማሽ ቢሊዮን ብር በላይ ወጪ አድርገው ካሰሩ በኋላ ይህን የተመለከቱ ወዳጆቻቸው፣ ባልደረቦቻቸው፣ በስራቸው የተደሰቱ የኢትዮ አግሪ ሴፍት ሰራተኞች ናቸው ባለሀብቱን ሰርፕራይዝ ያደረጉት። እና ይህንን ታላቅ ስራ የሰራ አለቃችንን ምን ብናደርግ ይደሰታል ሲሉ አሰቡና በ1909 ዋልተር ኦን ቤንትሌ በተባለ ግለሰብ የተመሰረተው ስመጥሩ ቤንትሌ መኪና 2017 ላይ ፎር ዊል ድራይቭን ቤንትሌ መኪናን ለመጀመሪያ ጊዜ ሊያመርት እንደሆነ ይሰማሉ። ባለሀብቱም ይህን ይሰማሉ። ስለዚህ ይሄ 2017 ቤንትሌ መኪናን ለምን መሐመድ በሚፈልገው መልኩ አናሰራም አናዝም ይሉና መነሳሳት ይጀምራሉ። ይህንን ያደርገው ከድርጅቱ ጋር ንግግርና ስምምነት ፈጥረው 2017 ሞዴል የሆነውን ፎር ዊል ድራይቭ ለመጀመሪያ ጊዜ የተመረተውን ቤንትሌ መኪና ያዛሉ። የመጀመሪያዋ ምርት ማለት ነች። የ2017 የመጀመሪያ ምርት፣ ከዚህ በኋላ የማይመረት አፍሪካ ውስጥ ለመጀመሪያ ጊዜ የገባ መኪና ያዛሉ። ስለዚህ ከስተማይዝድ የሆነ ለእሳቸው ብቻ የተሰራ ነው ማለት ነው። በጣም ትክክል። እና ባለሀብቱ ምን አይነት ከለር ይወዳሉ የሚለውን ምርጫ አገናዘቡ። ቀይ ከለር እንደሚማርካቸውም አስበው የመኪናውን ከለር ነጭ ያደርጋሉ። የውጭውን ከለር ቦዲውን፣ የውስጡን ከለር ደግሞ ቀይ መቀመጫ ተደርጎ እንዲሰራ ይደረጋል። $400,000 ወጪ ይወጣበታል። እናም ይህንን መኪና ወደ ኢትዮጵያ ያስመጣሉ። ከትናንት በስቲያ ሐሙስም ሰኔዳ ተለጥፎበት ባለሀብቱን ሰርፕራይዝ አድርጓቸዋል። እዛው ሸራተን ሼህ መሐመድ አላሙዲን ትልቅ ቪላ ቤት አላቸው። እዛ ጋም እንዲቆም ይደረጋል። ስለዚህ የኢትዮ አግሪ ሴፍት ሰራተኞች የታክስ የወጪው $400,000 የሆነውን የታክሱ ደግሞ $25,000,000 የሆነውን ቤንትሌ የ2017 መኪና በመስጠት ሰርፕራይዝ አድርገዋቸዋል። ብዙ አድማጮቻችን አሁን $400,000 አባዝተው በኢትዮጵያ
ለመመለስ ጥረት ያደረጉ ያለ መስለናልና ለምን አንገለግላቸው? ስንት ነው በኢትዮጵያ ሲመታ? 25 ሚሊዮን ቀረጥ ብለሃል። 400 ሺህ ዶላር ደግሞ ካርቱ በስንት ነው የሚባዛው? ልሰጣቸው ነው? አይ እንዴ ነው ቆይ ይወቅታይ የባንክ የምንዛሪን ዛሬ ማወቅ ያስፈልጋል። አይ ዝም ብሎ ግን 20 ምናምን አካባቢ ነው ያለው። 22 ከ50 እስኪ በዛ እስኪ አሁን ምታው። በነገራችን ላይ የነዚህ የታክስ ጉዳዮችን በሰው ይተኛል ከዛ በኋላ ይሄን ከተነገረ ታክሱ 25 ሚሊዮን ብር ነው። ታክስን በተመለከተ ከሀገር ውስጥ ገቢዎች ጋር የተወሰኑ ንግግር እንደነበረው ምንጮቻችን ገልጸውልናል። እንደሚታወቀው ኢትዮ አግሪ ሴፍት ደግሞ የባለሀብቱ ድርጅት ነው፣ እርሻዎች ላይ የሚሰራ ድርጅት ነው። ስለዚህ በዛ ጋር የገባ እንደሆነ ጭምርም ነው የተገለጸልን። ስለዚህ 400 ሺህ ዶላር ወደ 900 ሺህ ብር አካባቢ በደንብ ካልኩሌት አድርገዋል። ወደ 900 ሺህ ብር ታደርገዋል። 9 ሚሊዮን ብር ነው ይመጣው ከአይምሮ በለው። ምን አለፋ። ስለዚህ የታክሱ ጉዳይ ከዛ ጋር የተያዘ የቤት ስራ ነው። አድማጮች 400 ሺህ ዶላርን የነገውም ይሁን የዛሬው የገበያ ሁኔታ ታስቦ የሚገለጽ ነው። ለማንኛውም ሰርፕራይዙ ይሄንን ይመስል ነበር። አዎ ሼክ መሐመድ አላሙዲ እንግዲህ ከልቤ ነው የምናገረው። አሁን ያው እሳቸው ይሰማሉ በሚል አይደለም። በጣም አገራችን ውስጥ ያው ብዙ ነገሮች የሰሩ ናቸው። ብዙም ደግሞ የስራ እድልም የፈጠሩ ናቸው። ብዙ ደስታም የሰጡ ናቸው በተለያዩ ጊዜያት። ለምሳሌ የሚሊኒየሙን የማረሳው ነው። ምንድን ነው አልጫ ከመሆን አዳኑት። እንዲያውም ያኔ የወቅቱ ጠቅላይ ሚኒስትር አቶ መለስ ዜናዊ የተናገሩት ንግግር ነበረ። ሚሊኒየሙን አልጫ ከመሆን አድነውታል ብለው ነበር ሲሸልሟቸው። ና ከዛ ጀምሮ በተለይ ደግሞ በስፖርቱም አካባቢ፣ በሙዚቃውም አካባቢ፣ በመዝናኛው በአጠቃላይ በትምህርትም ብዙ ነገር ነው የሚሰሩት። ስለዚህ እሳቸውን ማስደሰት ያው ዞሮ ዞሮ ደስታው ለእኛው ነው። እሳቸው ደግሞ ያው በእጥፍ ነው ደግሞ ብዙ ነገር ሊያደርጉት የሚችሉት። ና በኢትዮጵያ ሲደሰቱ ብዙ ጊዜ ያው እሳቸው ቢዝነሳቸው ያለው ውጭ ነው ይባላል። አብዛኛው ግን ኢትዮጵያን ይወዳሉ። ብዙ ጊዜያቸው ደግሞ ወደ ኢትዮጵያ ይመጣሉ። እንዲያውም ኢትዮጵያ በጭንቅላታቸው ሳይሆን በልባቸው ነው የሚያስቡት ይባላል። ኢትዮጵያ ሲሆኑ በቃ በትርፍ እንደዚህ ካልኩሌት አድርገው ሳይሆን በቃ በፍቅር ነው ብዙ ነገር የሚያደርጉት ይባላል። ስለዚህ ይገባቸዋል ለማለት ነው። እናመሰግናለን። ብሬ ጨርሰናል። ከዚህ በኋላ የፍቅር ክሊኒካችን ይከፈታል። ኬዙ ተነግሏል። አዎ የዶክተር ያለህ ላይ ቅድም ስናነሳው ነበረ ግን በማናቀው ምክንያት አሁን ኢንተርኔት እየሰራ አይደለም።